ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የአዋዜ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን አዋዜውን ለማዘጋጀት የሚያስፈልገን የወይን ጠጅ ቪኔጋር በርበሬ ጨው ኦሊቭ ኦይል 2 ኩባያ ውሃ ነጭ ሽንኩርትና ዝንጅብል ናቸው በድስት ውስጥ 2 ኩባያ ውሃ አለኝ እሳቴን ለኩስና ያዘጋጀሁትን ነጭ ሽንኩርትና ዝንጅብሉን አስገባና በደንብ ትክትክ እስኪል ድረስ እናፈላዋለን ከተቻለና መታገኙ ከሆነ ጤና አዳም ብታስገቡበት ጣዕሙን በደንብ ያጣፍጠዋል ውሃው እንደዚህ በደንብ ትክትክ ካለልን በኋላ ከሳት እናወጣና እናቀዘቅዘዋለን ውሃው የነጭ ሽንኩርትና የዝንጅብል ጣዕም እንዲኖረው በደንብ ማንተክተክ አለብን ውሃውን ካቀዘቀዝነው በኋላ በማጥለያ ያጠለልን ነጭ ሽንኩርትና ዝንጅብሉን ከውሃው እንለየዋለን አዋዜውን ማዘጋጅበት እቃ ላይ 5 የሾርባ ማንኪያ በርበሬ አደርጋለሁ ከዛም ጨው አስገባለሁ ጨውን ብዙ አላደርግም በርበሬው ራሱ በሚዘጋጅበት ሰዓት ጨው ስለሚገባበት እንዳይበዛብን እየተጠነቀቀን እናደርጋለን በርበሬው ላይ አፍልቻ ያዘጋጀሁትን የተወሰነ ውሃ አስገባና አዋህዳቸዋለሁ አሁን ደግሞ 1 ሾርባ ማንኪያ ቪኔጋር 1 ሾርባ ማንኪያ የወይን ጠጅ 1 ሾርባ ማንኪያ ኦሊቭ ኦይል አስገባና አዋህዳቸዋለሁ ቪኔጋሩን ያገኘነው መጠቀም እንችላለን ቪኔጋር ካልተገኘ በሱ ፋንታ ሎሚ መጠቀም እንችላለን እንደየምርጫችን ማድረግ እንችላለን ዘይትም እንደ ምርጫችን ወይም ያገኘነውን ዘይት መጠቀም እንችላለን ውፍረቱንና ቅጥነቱን እንደየምርጫችን ነው የምናደርገው በጣም ከወፈረብን ያዘጋጀነውን ውሃ ጠብ ያደረግን እንደምንፈልገው ቅጥነትና ውፍረት እናስተካክለዋለን ይሄን ይመስላል የዛሬው ምርጥና የሚጣፍጥ የአዋዜ አዘገጃጀት እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ